ሀይ ሰላም፣ እንዴት ናችሁ? ዛሬ የምናየው ድራይቭድ ኮለመን ትራንስፎርሜሽን እንዴት ነው በኤስኩኤል ሰርቨር ኢንቴግሬሽን ሰርቪስስ ላይ ኢምፕሊመንት የምናደርግ የሚለውን ነው። ወይም ደግሞ ሀው ቱ ራይት ኤፍ ኤልዝ ስቴትመንት ኢን ኤስኤስአይኤስ የሚለውን ይሆናል ማለት ነው። ለዚህ ፕሮጀክት ኢምፕሊመንት ለማድረግ መጀመሪያ ሶርስ ፋይል ያስፈልገናል። ሶርስ ፋይላችን እዚህ ላይ ኤምፕሎይ ዶት ቲኤክስቲ ሚል ፋይል አለን። እዚህ ፋይል ላይ አራት ኮለመኖች አሉት። አይዲ፣ ኔም፣ ጀንደር እና ዲፓርትመንት የሚሉ ኮለመኖች አሉ። አራት አምስት ሪከርዶች ኢንሰርት ተደርገዋል ማለት ነው። ስለዚህ ከነዚህ ሪከርዶች ላይ አሁን ጀንደር የሚለውን ኮለመን ስናይ ሜል፣ ፊሜል፣ ሜል፣ ሜል፣ ፊሜል የሚል ኢንፎርሜሽን ነው ኢንሰርት የተደረገው ማለት ነው። ለምሳሌ ሜልን አሁን ካውንት ስናደረገው አራት ካራክተሮች ናቸው። ፊሜልን ካውንት ስናደረገው ስድስት ካራክተሮች ናቸው ማለት ነው። ስለዚህ አሁን ወደ ጀንደር የሚባለው ኮለመን ቫሊዎችን ሞዲፋይ አድርገን አንድ ወይም ደግሞ ሁለት ካራክተር ብቻ አክሴፕት እንዲያደርግ ማድረግ ብንፈልግ እንዴት አድርገን ነው የምናደርግ የሚለውን ነው የምናየው ማለት ነው። ለምሳሌ ሜል የሚለውን ኤም፣ ፊሜል የሚለውን ደግሞ ኤፍ፣ አንኖውን የሆኑ ቫሊዎችን ደግሞ ኤንኤ ብለን መስራት ብንፈልግ ወይም ደግሞ ወደ ሌላ ዳታቤዝ ቴብል ኢንሰርት ማድረግ ብንፈልግ እንዴት ነው ኢንሰርት የምናደርግ የሚለውን ነው የምናየው ማለት ነው። ስለዚህ ዴስቲኔሽን ቴብላችን ሊኖር ይገባል። ዴስቲኔሽን ቴብላችን ያለው እዚህ ዳታቤዝ ቴብላችን ኤስኤስአይኤስ የሚል ቴብል ውስጥ ኤምፕሎይ ዋን የሚል ቴብል ክሬት አድርገናል። የዚህን ቴብል ዲዛይን ስናየው ዲዛይን ላይ ገብተን ስናየው አይዲ ኢንቲጀር ነው። ኔም ቫርካር ሆኖ 50 ነው። ሳይዙ ጀንደር የሚለው ቫርካር ሆኖ 2 ነው ማለት ነው። ስለዚህ ሜል ወይም ደግሞ ፊሜል ስንር ኢንሰርት አያደርግልንም ማለት ነው። ቢኮዝ ሁለት ቫሊዎችን ብቻ ነው ሃንድል የሚያደርግልን ማለት ነው። ዲፓርትመንት የሚለው 50 ይሆናል ማለት ነው። ስለዚህ አሁን እዚህ ፍላት ፋይሉ ላይ ያለውን ኢንፎርሜሽን ወደ ሶርስ ወደ ዴስቲኔሽን ቴብላችን ለማስገባት ምን ማድረግ አለብን ማለት ነው? ድራይቭድ ኮለመንን እንጠቀማለን ማለት ነው። ሶ ይሄን ኢምፕሊመንት ለማድረግ መጀመሪያ ቪዥዋል ስቱዲዮ ላይ እንሄዳለን። ቪዥዋል ስቱዲዮ ላይ ከሄድን በኋላ ኤስኤስአይኤስ ፓኬጅ ክሬት ማድረግ አለብን ማለት ነው። ስለዚህ ራይት ክሊክ አድርገን ኒው ፓኬጅ ክሬት እናደርጋለን። ፓኬጃችን ፓኬጅ ዋን ይላል። ስለዚህ ፉል ኢንፎርሜሽን መስጠት አለብን ማለት ነው። እዚህ ጋር ድራይቭድ ኮለመን ብለን እንጽፋለን ማለት ነው። የፓኬጅ ኔማችን ላይ ፉድ ኢንፎርሜሽን ፕሮቫይድ እንዲያደርግን ማለት ነው። ሶ ይህን ከሰራን በኋላ መጀመሪያ ታስኮችን እንድንሰራ ኢንሰርት የምናደርገው ዳታ ፍሎ ታስክ ድራግ ኤን ድሮፕ እናደርጋለን እዚህ ላይ ወደ ወርኪንግ መሮማንታችን። ከዚህ በኋላ ራይት ክሊክ እናደርግና ዳታ ፍሎ ታስክ ላይ ኤዲት እንላለን ማለት ነው። እዚህ ላይ ሶርስ ፋይላችን ምን እናደርጋለን እንጽፋለን ማለት ነው። ስለዚህ ሶርስ ፋይላችን የምናገኘው አዘር ሶርስስ ከሚለው ላይ በቀኝ በኩል ካለው ላይ ይሆናል። ስለዚህ የእኛ ሶርስ ፋይል ለጊዜው እዚህ ላይ ዶት ቴክስቲ ፋይል ስለሆነ ፍላት ፋይል ነው ማለት ነው። ሶ ይህን ፍላት ፋይል ሪድ ለማድረግ የምንጠቀመው ሶርሳችን እዚህ ላይ ቪዥዋል ስቱዲዮ ላይ ፍላት ፋይል ሶርስ ይሆናል ማለት ነው። ስለዚህ ይቺ ፍላት ፋይል ሶርስ የሚለው ዶት ሲኤስቪ እና ዶት ቴክስቲ ፋይሎችን ሪድ ለማድረግ የምንጠቀምበት ነው ማለት ነው። ስለዚህ ይችን ድራግ አድርገን ድሮፕ እናደርጋለን ማለት ነው። ሶ ከዚህ በኋላ ድሮፕ ካረግን በኋላ ምንድን ነው የምናደርገው? ኮኔክሽን ስታብሊሽ ማድረግ አለብን ከሶርስ ፋይላችን ጋር። ራይት ክሊክ እናደርግና ፍላት ፋይል ሶርሱ ላይ ኤዲት እንላለን ማለት ነው። ኤዲት ካረግን በኋላ እዚህ ጋር ኮኔክሽን ስታብሊሽ እናደርጋለን። ኒው ነው የምንለው አዲስ ገና የመጀመሪያችን ስታብሊሽ እያደረግን ስለሆነ። ሶ ከዚህ ላይ ኮኔክሽን ማናጀር ኔሙ ላይ እዚህ ጋር የኮኔክሽን ስሙን እዚህ ጋር ያመጣልናል ማለት ነው። እዚህ ጋር ዲስክሪፕሽን ማስገባት ከፈለግን ዲስክሪፕሽን መጻፍ እንችላለን። እዚህ ጋር የፋይላችንን ወይም ደግሞ የሶርስ ፋይላችንን ዴስቲኔሽን እንጽፋለን ማለት ነው። ወይም ደግሞ ሶርስ ፋይሉ የት ጋር እንደሚገኝ። ስለዚህ ፋይላችን ያለ አሁን
This PC documents SS ISDB file ከሚለው ላይ ነው ማለት ነው ስለዚህ ቺን ፓዝ ሴት እናረጋለን ማለት ነው ስለዚህ ብራውዝ እንላለን ከዚህ ጋር so by default بفيت communicate سلارجا زي قايتشن يوان employ متلاتن dot txt file one insert هارجن مالتنا زي تاتش لاي text qualifier header row delimiter header row or to skip ميلون zero نو يركو تزي قاعد مو by default يالو value تشين keep as it is نارجنا يمجم مريو row column name نو ميلون تي كارجن yes نلالن مالتنا كولتن يو column ميلو غان نيدنا እዚህ ጋር ሲታይ የመጀመሪያው ሮ ኮለመን ኔም ነው ማለት ነው ስለዚህ እዚህ ጋር ደግሞ ኮለመን ዴሊሜትሩ ኮማ ነው ማለት ነው እነዚህ ፋይሎች አሉት ስለዚህ በዚህ ኬስ አይዲ ነምበር 100 ያለው ዲፓርትመንት የለውም አይዲ ነምበር 103 ያለው ደግሞ ዲፓርትመንት የለውም ማለት ነው ስለዚህ እነዚህ ዲፓርትመንት የለውም ከዚህ ጋር ደግሞ ጀንደር ኢንፎርሜሽን ሜል ፊሜል ሜል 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 ላይ ሜል ስለዚህ እነዚህን ሜል ሚለውን ወደ ኤም ኤፍ ፊሜል ሚሊዮን ወደ ኤፍ እናርገን ወደ ዳታቤዝ ኢንሰርት ማድረግ ነው ታርጌታችን እዚያ መጨረሻ ላይ አድቫንስድ ሚል አለ አድቫንስድ ሚለው ላይ ያንዳንዱ የኮለመኑ ዲስክሪፕሽን አለ ማለት ነው እዚህ ጋር ኔሙ አይዲ ነው ኮለመን ዴሊሜትሩ በኮማ ነው ሰፓሬት የተደረገው ኮለመን ታይሙ ዴሊሜተር ነው ይላል ያንዳንዱን ኢንፎርሜሽን ያነብና እዚህ ጋር መጨረሻ ላይ ክሊክ ተደረገው ዳታ ታይፑ ስትሪንግ ነው ይላል አሁን ልክ ከዚህ ጋር እንዳየነው ኮለመኑ ምንድነው ኢንቲጀር ነው ማለት ነው ስለዚህ ስትሪንግን ወደ ኮለመን ስትሪንግ እንቀይራለን ማለት ነው ስለዚህ ዳታ ታይፑን ወደ ስትሪንግ የነበረውን ወደ 4 ባይትስ ሳይንድ ኢንቲጀር እንቀይራለን ማለት ነው ስለዚህ ስትሪንግን ወደ ኢንቲጀር እንቀይረው 4 ባይትስ ሳይንድ ኢንቲጀር ይሆናል እቺኛውን ክሊክ እናረጋለን ኔክስት አሁንም የኔምን እናይና ስትሪንግ 50 ነው ተመሳሳይ ነው ጀንደር ሚለው ጋር ስትሪንግ ሆኖ እዚህ ጋር 50 ነው የሚለው ስለዚህ 50 ሚሊዮን ወደ 2 እንቀይራለን ማለት ነው ምክንያቱም እዚህ ላይ ዲዛይን ስናደርግ ያየነው 2 ስለሆነ ማለት ነው ኔክስት ዲፓርትመንት 50 ነው የሚለው ትሩ ነው ማለት ነው ስለዚህ ኦኬ እንላለን ማለት ነው ስለዚህ ዳታዎቹን ፕሪቪው ማድረግ እንችላለን እነዚህ ኢንፎርሜሽኖች ናቸው ስንጨርስ ኦኬ እንላለን ኮለመኖችንም አይደንቲፋይ ማድረግ አለብን ስለዚህ ትክክል ናቸው ኦኬ እንላለን ማለት ነው ከዚህ ቀጥለ ምንድነው እናመጣው ኮመን ሚለው ላይ እዚህ ላይ እዚህ ኮመን ምትላት ላይ ክሊክ እናደርግና ድራይቨድ ኮለመን ትሆናለች ማለት ነው ስለዚህ የዚህ ድራይቨድ ኮለመን ትራንስፎርሜሽን ዋናው አድቫንቴጅ ምንድነው ለኮለመኑ አዲስ ቫልዩዎችን ሴት ለማድረግ እንጠቀምበታለን ማለት ነው ስለዚህ ራይት ክሊክ እናደርግና ኤዲት እናረጋለን ከዚህ ላይ ኮለመን ምትላትን መደመር ምልክቷን ኤክስፓንድ ስናረጋት ኮንዲሽን ወይም ደግሞ ኤክስፕሬሽን አፕላይ በማድረግ ነው አዲስ ቫልዩ እናስገባው ስለዚህ ጀንደር ሚለውን ድራግ አርገን ኤክስፕሬሽን የሚለው ላይ እናስገባለን ማለት ነው ስለዚህ ጀንደር ኢዝ ኢኳልስ ቱ ሜል ከሆነ ሚጽፍልን ኢንፎርሜሽን ምንድነው question mark argen conditional statement if else statement mitsafawon hin mawq yitabekbenal selezi zich ga yallechatin m no elallo malatne selezi m kal hone demo mindinno mi hono female kahone zich ga na metana kul ihonal female female ከሆነ የሚጽፈው ቫልዩ capital F ይሆናል ማለት ነው so ካልሆነ ደግሞ ምን ይሆናል ማለት ነው unknown ይሆናል ወይም ደግሞ NA ይሆናል ማለት ነው ስለዚህ እንደዚህ አርገን driver column name gender የሚለውን አሁን driver ስላረግ ነው ምን አርገናል ማለት ነው driver gender ብለን alias name እንሰጣዋለን ማለት ነው alternate name ስለዚህ gender ጀንደር ብለን እዚህ ጋር ሰጠናል ማለት ነው አሁን ይሄን ስንሰራ እዚህ ጋር ምን ይታያል ዳታ ታይፑ ዩኒኮድ ስትሪንግ ይሆናል ማለት ነው ስለዚህ ይሄን ዳታ ታይፕ ደግሞ ምን ማድረግ አለብን ኮንቨርት ማድረግ አለብን ቀደም ምክንያቱም ስትሪንግ ነው ያደረግነው አሁን ላይ ግን ወደዚህ ስንቀይረው ምን አርጓል ኮንቨርት ስላደረገ ይቺኛውን ኮንቨርሽን መስራት አለብን ማለት ነው ስለዚህ ኦኬ እንላለን ማለት ነው
ስለዚህ አሁን ይችኛዋን ዳታ ታይፕን ከአንድ ዳታ ታይፕ ወደ ሌላ ዳታ ታይፕ ኮንቨርት ለማድረግ የምንጠቀምበት እዚህ ጋር ደግሞ ምን እንላለን? ዳታ ኮንቨርዥን የሚላለ ማለት ነው። ስለዚህ እቺ ዳታ ኮንቨርዥን የምትላትን እናመጣለን ማለት ነው። ስለዚህ እቺን አመጣን እዚህ ጋር ኮኔክት እናረጋለን ማለት ነው። ሶ ዳታ ኮንቨርዥን የተጠቀምንበት ምክንያት ዩኒኮድ ስትሪንጉን ወደ ስትሪንግ ኮንቨርት ለማድረግ ይሆናል ማለት ነው። ይህንንም ኤዲት እናደርጋለን ማለት ነው። ስለዚህ አሁን ኔም የሚለው ላይ ወይም ደግሞ ሁሉም ኮለመኖች ላይ ቲክ ስታረጉ ሙሉ ይመጣል ማለት ነው። ስለዚህ የአይዲ አልተቀየረም፣ 4 ባይት ሳይንድ ኢንቲጀር ነው። የስትሪንግ ኔም፣ ጀንደር፣ ዲፓርትመንት የሚለው ምንም የተቀየረ ነገር ስለሌለ እሱን አንቼክ እናደረግና መጨረሻዋን የድራይቭድ ጀንደሯን ክሊክ እናደረግና ዩኒኮድ ስትሪንግ የሚለውን ክሊክ አድርገን እዚች ጋር ስትሪንግ ምትላትን ብቻ እናደርጋለን ማለት ነው። ስለዚህ እዚህ ጋር ኮለመን ኔሙ ጀንደር የሚለው ኮፒ ኦፍ ጀንደር አል ነው ማለት ነው። ኤሊያስ ኔም ሲሰጠው ኮፒ ድራይቭድ ጀንደር አል ነው ማለት ነው። ስለዚህ ይሄን ከጨረስን ኦኬ እንላለን ማለት ነው። ከዚህ በኋላ ምን ማድረግ አለብን ማለት ነው? ወደ ዳታቤዝ ቴብላችን ኢንሰርት ማድረግ የምንፈልገውን ሶርስ መምረጥ ዴስቲኔሽን መምረጥ አለብን ማለት ነው። ስለዚህ እኔ የምፈልገው አዱ ኔት ዴስቲኔሽን የሚለውን ነው። ይሄኛውን እዚህ ጋር መጣሁ ማለት ነው። ስለዚህ እዚህ ጋር መጥቼ ኮኔክት አደርጋለሁ ማለት ነው። ስለዚህ ኮኔክት ስናደርግ ደግሞ ዳታቤዛችን ጋር ምን ማድረግ አለብን? ስታብሊሽ ለማድረግ ራይት ክሊክ አድርገን ኤዲት እንላለን ማለት ነው። ሶ እዚህ ላይ ኮኔክሽን ማናጀር ሴት ማድረግ አለብን። እዚህ ጋር አሁን ዳታ ኮኔክሽኑን ለምሳሌ ዲኤምዩ ኤኤስኤስ አይኤስ ይላል። ይሄኛው ሰርቨር ኔማችን ነው፣ ይሄ ደግሞ ዳታቤዝ ኔም ነው ማለት ነው። ካልፈለግን አዲስ ክሬት ማድረግ ከፈለግን ይሄኛውን ዲሌት እናደርግና ኒው የሚለው ላይ እንሄዳለን ማለት ነው። እዚህ ጋር አሁን የኤስኩኤል ሰርቨር ኔሙ ይሄኛው ይሆናል ማለት ነው። ወይም ደግሞ እዚህ ጋር ይችን እንደዚህ ነክታችሁ ዳታቤዝ ኢንጂን የሚለው ላይ ይችኛዋን ሰርቨር ኔሟን ኮፒ እናደርጋለን ማለት ነው። ኮፒ ካረግን በኋላ ቪዥዋል ስቱዲዮ እዚህ ላይ ሰርቨር ኔም የሚለው ላይ ይህን ኢንሰርት እናደርጋለን ማለት ነው፣ የዳታቤዝ ሰርቨር ኔማችን። ከዚህ ሰርቨር ኔም ላይ ደግሞ ያሉ ሊስት ኦፍ ዳታቤዞች እዚህ ጋር ይወጣሉ። ስለዚህ እኛ የምንጠቀመው ኤኤስኤስአይኤስ የሚለውን ነው። ስለዚህ ቴስት ኮኔክሽን እንላለን ማለት ነው። ኮኔክት አድርጓል የለም የሚለውን ቴስት ኮኔክሽን ስንለው ቴስት ኮኔክሽን ሰክሰስ ይላል ማለት ነው። ሶ ኮኔክሽኑን ሴት አድርገን ጨርሰናል ማለት ነው። ኔክስት ዳታቤዙን ሰሌክት ካደረግነ በኋላ ከየትኛው ዳታቤዝ ቴብል ነው ዳታውን ኢንሰርት ማድረግ የምትፈልጉት ይላል። ስለዚህ ዩዝ ቴብል ኦር ቪው ይላል። እዚህ ጋር ዲቢኦ ኢምፕሎይ ዋን የሚለው ላይ ዳታቤዝ ቴብል ነው ኢንሰርት ማድረግ የፈለግ ነው። ስለዚህ ፕሪቪው እናደርጋለን ማለት ነው። ፕሪቪው ስናደርግ ኮለመን ኔም ብቻ ነው፣ ምንም አይነት ሮውስ ኦፍ ዳታዎች ኢንሰርት አልሆኑም ማለት ነው። ኦኬ እንላለን። እዛ ማፒንግ ይሆናል ማለት ነው። ከሶርስ እና ዴስቲኔሽናችን ላይ ያሉት ኮለመኖች ምን ማድረግ አለባቸው ማለት ነው? ተመሳሳይ መሆን አለባቸው ማለት ነው። ነገር ግን እዚህ ጋር አሁን ጀንደር ጀንደር ይላል እዚህ ታች ላይ። ስለዚህ ምን አድርገናል? ድራይቭድ ኮለመን ኔም እንደዚህ አውጥተናል ማለት ነው። ይሄን ያደረግነው ማን ብለን ነው? ኮፒ ኦፍ ድራይቭድ ጀንደር ብለን ማለት ነው። ስለዚህ እችኛዋ እናደርጋለን። ስለዚህ ስንጨርስ ሌላውን አነካም፣ ምክንያቱም ምንም የቀየርነው ነገር ስለሌለ ኦኬ እንላለን ማለት ነው። ስለዚህ ጽፈን ከጨረስን በኋላ እዚህ ጋር ወይም ደግሞ ድሮ አድርገን ዲያግራሙን ከሳልንና ከጨረስን በኋላ ኤክስኪዩት እናደርጋለን። ወይም ደግሞ እዚህ ጋር ስታርት የምትላትን ይችን ክሊክ እናደርጋለን ማለት ነው። ኦኬ ስለዚህ እዚህ ጋር አሁን ራይት ራይት ምልክት አለ ማለት ሰክሰስፉሊ ቢውልድ አድርጓል ወይም ደግሞ ጨርሷል ማለት ነው። ስለዚህ ፍላት ፋይሉ ላይ ፋይቭ ሮውስ ኦፍ ዳታዎች ወደ ድራይቭድ ኮለመኑ አልፈዋል ይላል። በትክክል እዚህ ጋር አምስት ደርሷል፣ እዚህ ጋር አምስት ደርሷል። መጨረሻ ላይ አምስት ሮውስ ኦፍ ዳታዎች ወደ ኢምፕሎይ ዋን ቴብላችን በትክክል ገብተዋል ማለት ነው። ስለዚህ ሲገቡ ምን መሆን አለባቸው ማለት ነው? ፊሜል ወይም ደግሞ ሜል የሚለውን ኤም እና ኤፍ ብሎ መግባት እንቸክ ማድረግ አለብን። ወደ ዳታቤዝ ቴብላችን ሄደን ማለት ነው። ስለዚህ ሰሌክት ኦል ፍሮም ኢምፕሎይ ዋን የሚለው ላይ ሄደን እዚህ ጋር ሰሌክት እናደርጋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ጀንደር የሚለው አሁን ኤም ኤፍ ብሎ ነው የገባ ማለት ነው። ስለዚህ ድራይቭድ ኮለመን
የኮለመን ቫሊዎችን ኒው ቫሊዩ ወይም ደግሞ ሞዲፋይ አድርጎ አዳዲስ ቫሊዎች እንዲገቡልን ይረዳናል ማለት ነው። ስለዚህ አመሰግናለሁ፣ ጨርሻለሁ።